የአሜሪካ ፌደራል አየር መንገድ አስተዳደር Boeing 737 Max 8 ሞዴል በስድስት ወር ውስጥ ሁለት የመከስከስ አደጋ ቢያጋጥመውም ለመብረር ብቁ ነው ሲል ማረጋገጫ ሰጥቷል። ነገር ግን የእንግሊዝ ሲቪል አቪዬሽን መስሪያ ቤት የቦይንግ 737 ማክስ አውሮፕላኖችን ለጥንቃቄ ያክል ከበረራ አግዷል። በዚሁ የኢትዮጵያ አየር መንገድ ካምፓኒ ስሪት አውሮፕላን አደጋ ምክንያት የፈረንሳይ ፕሬዝዳንት ኤማኑኤል ማክሮን ዛሬ መጋቢት 3 ቀን ለይፋዊ ስራ ጉብኝት ላሊበላ ደርሰዋል። ኦሮሚያ ክልል ውስጥ በማንኛውም ቢር ላይ የማፈናቀል ሙከራም ይሁን ሌላ ጉዳት አልደረሰም አሉ የክልሉ መንግስት ኮሙኒኬሽን ጉዳዮች ቢሮ ኃላፊ አቶ አድማሱ ዳምጠው። የባህር ዳርና አካባቢዋ ከፍተኛ ፍርድ ቤት የክልሉ ጸረ ሙስና ኮሚሽን መርማሪ በአቶ በረከት ስምኦንና አቶ ታደሰ ካሳ ላይ ከጠየቀው ጊዜ ውስጥ የ8 ቀን ተጨማሪ ምርመራ ጊዜ ፈቅዷል። አቶ ማዲ ግሬ የድሬዳዋ ከተማን በመከተል ከንቲባነት እንዲመሩ ተመረጡ። የሚሉት ዋና ዋናና የዜናዎቻችን አርስቶች ናቸው። ስለምትከታተሉን ከልብና መሰግናለን። ወደ አርስቱ እናልፋለን። እስከ ዜናዎቻችን ማክተሚያ አብራችሁን ነው። የእንግሊዝ ሲቪል አቪዬሽን መስሪያ ቤት የቦይንግ 737 ማክስ አውሮፕላኖችን ለጥንቃቄ ከበረራ አግዷል። ይህን እንዲወስኑ ያደረጋቸውን በኢትዮጵያ አየር መንገድ ቦይንግ ማክስ 8 አውሮፕላን መከስከስ ተከትሎ በስድስት ወር ጊዜ ውስጥ ሁለተኛው የቦይንግ አውሮፕላን በመሆኑና የ157 ሰዎች ሕይወት በመጥፋቱ ነው። አውሮፕላኑን ከበረራ በማገድ እንግሊዝ፣ ማሌዥያን፣ ሲንጋፖርን፣ ቻይናን እና አውስትራሊያን ተቀላቅላለች። የአገሪቱ ሲቪል አቪዬሽን መስሪያ ቤት ላልተወሰነ ጊዜ እገዳው እንደሚቀጥል አስታውቋል። ቲቪ የተሰኘው አየር መንገድና የኖርዌይ አየር መንገድ ሁለቱም የቦይንግ ማክስ 8 አውሮፕላን ተጠቃሚዎች ናቸው። የእንግሊዝ ሲቪል አቪዬሽን መስሪያ ቤት ነገሮችን ከቅርብ ሲቆጣጠር የነበረ ሲሆን ለጊዜው ከመረጃ ሳጥኑ በቂ መረጃ ባለመገኘቱ ለጥንቃቄ ሲባል አውሮፕላኖቹን ከማብረርም ሆነ በእንግሊዝ ከባቢ አየር እንዳይበሩ አግደናል የሚል መግለጫ ሰጥቷል። የኢትዮ አየር መንገድ መግለጫ ያሏቸውን የቦይንግ ማክስ 8 አውሮፕላኖች እንዳገዱ ይናገራል። ከረፍት የሚመለሱ ተሳፋሪዎች በሙሉ በሌላ አውሮፕላን እንዲመለሱ አድርገናል ያለው ሲቪል አቪዬሽኑ ወደ ረፍት ለሚሄዱ ተሳፋሪዎቻቸውም ይህን እንዳመቻቹ አሳውቀዋል። የኖርዌይ አየር መንገድም የዚህን አውሮፕላን በረራዎች በሙሉ ማገዱንና በተሳፋሪዎች ዘንድ ለተፈጠረው ችግር በሙሉ ይቅርታ ጠይቋል። ቦይንግ 737 ማክስ 8 ሞዴል በስድስት ወር ጊዜ ውስጥ ሁለት የመከስከስ አደጋ ቢገጥመውም የአሜሪካን የፌዴራል አየር መንገድ አስተዳደር ግን አውሮፕላኑ ለመብረር ብቁ ነው ሲል ማረጋገጫ ሰጥቷል። ከአዲስ አበባ ተነስቶ ወደ ኬንያ በመብረር ላይ የነበረው ንብረትነቱ የኢትዮጵያ አየር መንገድ የሆነው ቦይንግ 737 ማክስ 8 አውሮፕላን ካኮበኮበ ከስድስት ደቂቃዎች በኋላ ባጋጠመው የመከስከስ አደጋ 157 ሰዎች ሕይወታቸው ማለፉ ይታወሳል። አደጋው በጥቅምት ወር ተከስክሶ የ189 ሰዎች ሕይወት የቀጠፈው የላይን ኤር 737 ማክስ 8 ቀጥሎ ይሄኛው ሁለተኛ ነው ተብሏል። አንዳንድ አየር መንገዶች የአውሮፕላኑን ሞዴል ፕሌኖቻቸውን ምርመራውን እስኪያጠናቀቅ ድረስ እንዳይበሩ አስጠንቅቀዋል። ነገር ግን ሰኞ ማምሻ ላይ የአሜሪካ ፌደራል አየር መንገድ አስተዳደር መስሪያ ቤት አውሮፕላኑ ለመብረር ብቁ ነው፣ ምንም የደህንነት ስጋት የለበትም ብሏል። ቻይና፣ ኢንዶኔዥያ እና ኢትዮጵያ ሰኞ ሁለት ተመሳሳይ ሞዴል አውሮፕላኖቻቸውን እንዳያበሩም እንዲሁ አዘዋል። የአርጀንቲናው airlines የሜክሲኮ ኤሮሜክሲኮ እና የብራዚል ጎል አየር መንገዶችም በተመሳሳይ ሞዴል ፕሌኖች የሚደረጉ በረራዎችን አቋርጠዋል። ማክሰኞ የሲንጋፖር ሲቪል አቪዬሽን ባለስልጣናት ሁሉንም የተለያዩ የቦይንግ 737 ማክስ አውሮፕላን ሞዴሎች ወደ ሲንጋፖርና ከሲንጋፖር ወደ ሌላ ቦታ እንዳይበሩ በጊዜያዊነት ከልክለናል ብለዋል። እገዳውም ከምሽት 3 ሰዓት ጀምሮ ይተገበራል ተብሏል። ቦይንግ ሞዴሉ ለመብረር አስተማማኝ ነው ካለ በኋላ ሌሎች አየር መንገዶች ቦይንግ 737 ማክስ 8 ማብረርን ቀጥለዋል። ካደገው በኋላ የቦይንግ ዓለም አቀፍ የገበያ ድርሻ 12.9% መውረዱም ተሰምቷል። 149 መንገደኞችና 8 የበረራ ሰራተኞችን አሳፍሮ ይጓዝ የነበረው ET302 ቦይንግ 737 ማክስ 8 አውሮፕላን ከጠዋት 2 ሰዓት ከ38 ከቦሌ ዓለም አቀፍ አውሮፕላን ተነሳ። ከስድስት ደቂቃ በኋላ ከአብራሪዎቹ ጋር ይደረግ የነበረው ግንኙነት ተቋርጦ ቢሾፍቱ አካባቢ አውሮፕላኑ የመከስከስ አደጋ አጋጠመው። የአውሮፕላኑ አብራሪ ችግር ስላጋጠመው ወደ አዲስ አበባ ለመመለስ ጠይቆ እንዲመለስ ተነግሮት እንደነበርም ታውቋል። ቦይንግ 737 ማክስ 8 ከአራት ወራት በፊት የተገዛ ሲሆን የኢትዮጵያ አየር መንገድ የዚህ አይነት ስድስት አውሮፕላኖች አሉት።
አውሮፕላኑ ሁርጧት ከጆሃንስበርግ በረራው ሲመለስ ምንም አይነት የበረራ ችግርን የሚያመላክት መረጃ እንዳልነበርና ከ3 ሰዓት በላይም መሬት ላይ ቆይቶ እንደነበር ተገልጿል። ዋና አብራሪው ያሬድ ሙሉጌታ ከ8000 ሰዓት በላይ ያበረረ ፓይለት ሲሆን ረዳት አብራሪው አህመድ ኑር መሐመድ ደግሞ 200 ሰዓት ያበረረ ፓይለት እንደሆነም ታውቋል ይላል የቢቢሲ ዘገባ። በዚህ አጋጣሚ ኢትዮታይምስ በቅርቡ በተከሰተው የኢትዮጵያ አየር መንገድ የአውሮፕላን መከስከስ ሳቢያ ህይወታቸውን ላጡ የተለያዩ ሀገር ዜጎች በሙሉ ኢትዮጵያውያንንም ጨምሮ ለቤተሰቦቻቸው ለወዳጆቻቸው እንዲሁም ለተለያዩ የቅርብ ወዳጆቻቸው መጽናናትን ይመኛል። በኦሮሚያ ውስጥ በማንኛውም ብሔር ላይ የማፈናቀል ሙከራ የሚሆን ሌላ ጉዳት አልደረሰም ሲሉ አቶ አድማሱ ዳምጠው ተናግረዋል። በኦሮሚያ ክልል ውስጥ በማንኛውም ብሔር ላይ የማፈናቀል ሙከራ የሚሆን ሌላ ጉዳት አልደረሰም ያሉት የክልሉ መንግስት ኮሙኒኬሽን ጉዳዮች ቢሮ ኃላፊ አቶ አድማሱ ዳምጠው ናቸው። ኃላፊው አቶ አድማሱ ዳምጠው በዛሬው ዕለት እንደተናገሩ ከሆነ በኦሮሚያ ክልል ውስጥ በተለይም በቄለም ወለጋ ዞን በሚገኙ የአማራ ብሔር ተወላጆች ላይ ምንም አይነት ጉዳት አለመድረሱን አስታውቀዋል። በቄለም ወለጋ ዞን የሚገኙ የአማራ ብሔር ተወላጆች አካባቢውን ለቀው እንዲወጡ ጫና እየተደረገባቸው ነው በሚል የተሰራጨው መረጃም ከእውነት የራቀ መሆኑን አስታውቋል ይላል የኤፍቢሲ ዘገባ። በተቃራኒው ግን ኢሳት ሚዲያ ይሄ ነገር እውነት እንደሆነና በርካታ ተፈናቃዮችም ከቄለም ወለጋ ዞን ወጥተው በሞትና በህይወት መካከል እንደሚገኙ ዘግቧል። ከእውነት የራቀ መሆኑንም አስታውቋል ነው የሚለው የኤፍቢሲ ዘገባ። ግን እንዲህ አይነቱ ተግባር ሆነ ተብሎ በኦሮሚያ ክልል ሰላምና መረጋጋት እንዲኖር የማይፈልጉ አካላት ያቀዱት ነው ሲሉም ጎሽበዋል። ሰላምና መረጋጋት እንዳይኖር እንዲሁም የህዝብ ለህዝብ ግንኙነት ለማደፍረስ የሚደረጉ ተግባራት በሙሉ በህግ የሚያስጠይቁ መሆኑንም ኃላፊው አስታውቀዋል። የኦሮሞ ህዝብ ወንድሞቹ ከሆኑት የኢትዮጵያ ብሔርና ብሔረሰቦች ጋር አንድ ላይ በመሆን ሀገር እንደገነባ አሁንም ቢሆን ሀገር የመገንባት ስራውን ቀጥለዋል ብለዋል። የኦሮሞ ህዝብ ሰላምና መረጋጋቱን ጠብቆ ከወንድም ህዝቦቹ ጋር ያለውን ትስስር እንደሚያጠናክርም መልእክት አስተላልፏል ይላል የኤፍቢሲ ዘገባ። ፍርድ ቤቱ በአቶ በረከት ስምኦንና አቶ ታደሰ ካሳ ላይ የ8 ቀናት ተጨማሪ ምርመራ ጊዜ ፈቀደ። የባህር ዳርና አካባቢዋ ከፍተኛ ፍርድ ቤት የክልሉ ጸረ ሙስና ኮሚሽን መርማሪ በአቶ በረከት ስምኦንና አቶ ታደሰ ካሳ ላይ ከተጠየቀው ጊዜ ውስጥ የ8 ቀን ተጨማሪ ምርመራ ጊዜ ፈቅዷል። የባህር ዳርና አካባቢዋ ከፍተኛ ፍርድ ቤት በትናንትናው ዕለት በጥረት ኮርፖሬት ዝርፊያ ፈጽመዋል ተብለው የተጠረጠሩትን አቶ በረከት ስምኦንና አቶ ታደሰ ካሳን ጉዳይ ተመልክቷል። የክልሉ ጸረ ሙስና ኮሚሽን የወንጀል መርማሪ ባለፈው የ14 ቀን የጊዜ ቀጠሮ በርካታ ሰነዶችና 3 በሀገር ውስጥና በውጭ ሀገራት የሚኖሩ ሰዎችን በማስረጃነት አሰባስቦ ለፍርድ ቤቱ አቅርበዋል። የሆነና የዳሽን ቢራ አክሲዮን ሽያጭን በተመለከተ የኦዲት ስራውን ለማጠናቀቅ ከፍተኛ ጥረት እየተደረገ ቢሆንም ጉዳዩ ውስብስብ በመሆኑ ማጠናቀቅ እንዳልተቻለ አስታውቋል። የዳሽን ቢራ አክሲዮን ሽያጭ ሲፈጸም 20 የሚሆኑ ባለሙያዎች፣ ውሳኔ ሰጪዎችና ከፍተኛ ኃላፊዎች የተሳተፉበት በመሆኑ እነዚህን የቃል ምስክር ለመቀበልም የ14 ቀን የጊዜ ቀጠሮ እንዲሰጠው ምርመራ ቡድኑ ችሎቱን ጠይቋል። የተጠርጣሪዎች ጠበቆች በበኩላቸው በደንበኞቻችን ላይ ተጨባጭ ማስረጃና መረጃ ሳይያዝ መታሰራቸው አግባብ አይደለም በማለት አቤቱታቸውን ለፍርድ ቤት አሰምተዋል። አቶ መሐመድ ግሬ የድሬዳዋ ከተማን በመከተል ከንቲባነት እንዲመሩ ተመርጠዋል። አቶ መሐመድ ከተማዋን ለመምራት የተመረጡት አቶ ኢብራሂም ኡስማን በፈቃዳቸው ስልጣናቸውን በመልቀቃቸው ነው። የድሬዳዋ አስተዳደር ምክር ቤት ዛሬ ባካሄደው 2ኛ የሥራ ዘመን 5ኛ አስቸኳይ ጉባኤ አዳዲስ ሹመቶች አጽድቋል። በአፈ ጉባኤነት ሲሰሩ የነበሩት አቶ ከድር ጁሃር ምክትል ከንቲባና የንግድ ኢንዱስትሪና ኢንቨስትመንት ቢሮ ኃላፊ ሆነዋል። ጉባኤው የምክር ቤቱን አፈ ጉባኤና የካቢኔ አባላት ላይ የቀረቡ ሹሞችንም አጽድቋል። የፈረንሳይ ፕሬዝዳንት ኤማኑኤል ማክሮን ዛሬ መጋቢት 3 ቀን ለ2 ቀናት ለይፋ ጉብኝት ላሊበላ ደርሰዋል። የጉብኝቱ ዋና ዓላማ በሁለትዮሽ ግንኙነቱ ላይ የሚያተኩርና አብሮ የመስራት መንፈስን ለማጠናከር የታሰበ እንደሆነ የጠቅላይ ሚኒስትር ቢሮ በትዊተር ገጹ እንዲሁም በኢትዮጵያ የፈረንሳይ ኤምባሲ ድረገጽ ያትታል።
ጠቅላይ ሚኒስትር አብይ አህመድ ጥቅምት 8 2011 ፈረንሳይ ጉብኝት ማድረጋቸው የሚታወስ ሲሆን በጉብኝታቸው ወቅት አብሮ ለመስራት የነበራቸውን ፍላጎት ማንጸባርቀው ነበር። በወቅቱ ጠቅላይ ሚኒስትር አብይ ላሊበላ ቅርስ የሚጠገንበትን ድጋፍ ጠይቀው ከፈረንሳይ መንግስት አወንታዊ ምላሽ በማግኘታቸው ነው ፕሬዝዳንት ማክሮ በኢትዮጵያ ላሊበላ የተገኙት። ለፈረንሳይ ፕሬዝዳንት ማክሮ በላሊበላ አየር ማረፊያ ይፋዊ መቀበያ ስነ ስርዓት ተደርጎላቸዋል ብለው አክለውም እንዲህ አይነት ዝግጅት በላሊበላ ከተማ ሲደረግ የመጀመሪያው ቢሆንም የላሊበላ ከተማ በታሪክ ዲፕሎማቲክ ከተማ ነበረች ብለዋል። የፕሬዝዳንት ማክሮ በላሊበላ መገኘት በሁለቱ ሀገራት መካከል ያለውን ግንኙነት ከማጠናከሩን በተጨማሪ የላሊበላን የጥገናና የማደስ ስራ ላይ እንዲተባበሩ የመጀመሪያው እርምጃ ነው ብለዋል። ጠቅላይ ሚኒስትሩ በአውሮፓ የነበራቸው ጉብኝት ላይ በተደረሰው ስምምነት መሰረት በኢኮኖሚ በደህንነትና በቅርስ ባህል ዙሪያ የተለያዩ ስምምነቶች እንደሚፈራረሙ ማረጋገጥም ተችሏል። የኢትዮጵያ ፕሬዝዳንት ወይዘሮ ሳህለወርቅ ዘውዴም ከፈረንሳይ ፕሬዝዳንት ኢማኑኤል ማክሮ ጋር ውይይት ለማድረግ ማቀዳቸውም እንዲሁ ተዘግቧል። ዘገባው የቢቢሲ ነው። ውድ በመላው ዓለም የምትገኙ የኢትዮታይምስ ታዳሚ ለሰዓቱ ይዘንላችሁ ነበር ዋና ዋናና ወሳኝ ዜናዎች የተከታተላችሁቸውን ይመስሉ ነበሩ። በቀጣይ በሌላ እንገናኛለን። በእያላችሁበት ሰላም ጤና ፍቅር ለእናንተም ይሁን። ባባይ ቻው።